በዚህ የኳይሪ መፈለግ ሁለተኛው ትምህርታችን ሴሌክቲንግ ኳይሪ ባይ ሎኬሽን የሚለውን እናያለን ማለት ነው። ሃው ቱ ሴሌክት ፊውቸርስ ባይ ሎኬሽን። ይሄ ለምን ያገለግለናል መሰላችሁ? ብዙ ጊዜ ለምሳሌ በወረዳ 19 ውስጥ ምን ያህል ትምህርት ቤቶች ይኖራሉ? ለምሳሌ ሶስት ትምህርት ቤቶች ይኖራሉ። ወላጆች ተማሪዎች ልጆቻቸውን ሊያስተምሩ የሚፈልጉት ዲስታንስ ከ500 ሜትር በላይ ሊልቅ እንዲርቃቸው አይፈልጉም። ስለዚህ ልጆቻቸውን በ500 ሜትር ዲስታንስ ውስጥ ባሉ ትምህርት ቤቶች ነው የሚያስተምሩት። ስለዚህ ህጉ ስለዚህ አሁን እነዚህ ወላጆች ትምህርት ቤቱ የሚርቃቸው ከሆነ በአቅራቢያው ትምህርት ቤት መሰራት አለበት ማለት ነው። ስለዚህ አሁን በዛ ትምህርት ቤታችን ውስጥ በ500 ሜትር ዲስታንስ ውስጥ የሚገኙ ቤቶች ምን ያህል ናቸው የሚለውን ልንፈልግ እንችላለን ማለት ነው። ስለዚህ ይህን ለማድረግ መጀመሪያ እስኪ አንድ ያሉትን ትምህርት ቤቶች እና ቢልዲንጎችን አድ እናድርግ። ቢልዲንግ ኦልሬዲ አድ አድርገናል። ስኩል የሚለውን አድ እናድርገው። ኦኬ፣ ስንት ትምህርት ቤቶች አሉን? ሶስት ትምህርት ቤቶች አሉ ማለት ነው። ስለዚህ እነዚህ ሶስት ትምህርት ቤቶች በ500 ሜትር ዲስታንስ ርቀታቸው ውስጥ የሚገኙ ቢልዲንጎች ምን ያህል ናቸው የሚለውን ለማወቅ ሴሌክሽን እንገባለን። ሴሌክት ባይ ሎኬሽን እንለዋለን። ቢልዲንግ ነው የምንፈልገው። ቢልዲንጎች በምን በትምህርት ቤቱ ዊዝ ኤኒ ዲስታንስ ኦፍ ይሄ ማለት ከቢልዲንጉ በዊዝ ኤኒ ዲስታንስ ኦፍ ስንት፣ ለምሳሌ በ500 እናድርገው፣ በ500 ሜትር ዲስታንስ ዊዝ ኤኒ ዲስታንስ ኦፍ የሚገኙ ትምህርት ቤቶች ስንት ናቸው ለማለት ኦኬ እንለዋለን። አያችሁ፣ ሶስት ትምህርት ቤቶች አሉ። በሶስቱ ትምህርት ቤቶች በ500 ሜትር ዲስታንስ ውስጥ የሚገኙ ህንፃዎች እነዚህ ናቸው ማለት ነው። ሌሎቹ ትምህርት ቤት በቅርባቸው የለም ማለት ነው። ስለዚህ አዳዲስ ትምህርት ቤቶች እዚህ አካባቢ፣ እነዚህ ሴሌክት ያልተደረጉት አካባቢ ለእነሱም የሚያገለግል ትምህርት ቤት መገንባት ያስፈልጋል ማለት ነው። ስለዚህ በዚህ አይነት መልኩ ሎኬሽን ሴሌክት ማድረግ እንችላለን። እስኪ እነዚህ ትምህርት ቤቶች 1000 እናድርገው፣ በ1000 ሜትር የሚገኙ እንበለው። አጥፋውና እንደገና ሴሌክት ባይ ሎኬሽን ቢልዲንግ ስኩል ዊዝ ኤኒ ዲስታንስ ኦፍ እች ጋ 500 ያልኳት 1000። ኦኬ ብለው ስኩልስ ዊዝ ኤኒ ዲስታንስ ኦፍ 1000 ሜትር የሚገኙ ቤቶች እነዚህ ናቸው ማለት ነው። ስለዚህ እነዚህ ቤቶች ደግሞ ቁጥራቸው ምን ያህል ነው የሚለውን ለማወቅ ከፈለግን ቅድም እንዳሳየኋቸው ራይት ክሊክ አድርጋችሁ ኦፕን አትሪቢዩት ጉድ፣ ጠቅላላ ቢልዲንጎች 34099 ነበሩ። አሁን ግን ትምህርት ቤት ማግኘት የሚችሉ በ1000 ዲስታንስ ውስጥ 13577 ቤቶች ብቻ ናቸው ማለት ነው። ስለዚህ አዳዲስ ትምህርት ቤቶችን መገንባት የሚያስፈልግበትን ቦታ በቀላሉ ማወቅ እንችላለን ማለት ነው።